حرام بيريديو زتنا سمنة تبسابات يوتيوب چانالة چنن سبسكرايب بمادرق يقالا قلون تنست اللنا رماجوش كهرام بيريديو زتنا سمنة تبسابات يساني عمستقان هلا تشاسرا مستامتا مرت يألا تسينيو مالا دازينو چاچنن الناس دمت اچوالن باق ادميام وانو نوچون يا هاغريتو وقتاو يسلام هونيتا اساسابي مهونون يبوليتيكا پارتيوش يغارا مكربيت سلام استاوكو لاوالك ايتا كبابي بجات اندي لقاق سلام اتاوكو يوناس برهانا موا فردبيتو باواس اندي فتابيو السنم با پوليس عالمان لقاقو سلام اتاوكو يا ايتوبي ارتودوكس تواهدو بيتا كريستيان با تغراي كلل كمي گنيو اباتوش غار ويييت لما درق يكد مزججت سرا سلام اتناقاقو لقاشوش لا ايتوبي امي ادرگوتن يمقبر داتا سلام اقوارتاشو ከውጭ ግብጽ ቪዛ ያልተመታላቸው ሱዳናውያን ድንበሯን አልፈው መግባት እንደማይችሉ ስለማስተዋወቀ አሜሪካ በድሮኖች ጉዳይ ከሩሲያ ጋር እየተወዛገበች ስለመሆኑ አውሮፕላን ተከስክሶ በአማዞን ጫካ ለ40 ቀናት የጠፉት ህጻናት በህይወት ስለመገኘታቸው እነዚህንና ሌሎች ሀገር ውስጥና ያለም አቀፍ ዜናዎችን ይዘናል አይና ለማባይነህ ዜናዎችን አስደምጣችኋለሁ አብራችሁን ቆዩ يا هاغريتو وقتاوي يا سلام هونيتا اساسابي مهونون يبوليتيكا بارتيوش يغارا مكر بيت استاوكا يا هاغريتو وقتاوي يا سلام هونيتا اساسابي مهونون استاوكاو يبوليتيكا بارتيوش يغارا مكر بيت بهغاوينا سلاماوي اماراچوچ يميكاهيدو تغلوچ اندي غولبتو منغست يبوليتيكا مهدارون اندي اسفا طيقوال مكر بيتو وقتاوي يا هاغريتون هونيتا بغمغمبت مغلچاو حسابن بنصانت مغلصنا سلاماوي يبوليتيكا انقسقاسي مادرغ لا يالو غدب زيغوچنا يبوليتيكا بارتيوش ليلوچ اماراچوچن اندي تتقمو ياسغددا بمهونو چغرو بافا አኛ እንዲቀርፍ ነው የጠየቀው የፖለቲካ ፓርቲዎች ጋራ ምክር ቤቱ ምንም እንኳን መንግስት የፖለቲካ ምህዳሩ ስለመስፋቱ ቢገልጽም ነገሩ የተገላቢጦሽ እንደሆነ እንደሚያምን አስተውቋል በአሁን ወቅት በአማራ ኦሮሚያና ጋምቤላ ክልሎች ያለው የሰላም መደፍረስና የደህንነት ስጋት በኦሮሚያ ክልል ሸገር ከተማ ያለው መኖሪያ ቤቶችንና ቤተምነቶችን የማፍረስ ተግባር የኑሮ ውድነት እንዲሁም የሙስና መንሰራፋትን በመጥቀስ የጋራ ምክር ቤቱ ሀገሪቱ እጅግ አስቸጋሪ ሁኔታ ውስጥ ትገኛለች ብሏል በአጠቃላይ ኢትዮጵያ በበርካታ የደህንነት የፖለቲካ ኢኮኖሚያዊ ማህበራዊ ችግሮች ውስጥ እንደምትገኝ መገምገሙን የፖለቲካ ፓርቲዎች የጋራ ምክር ቤቱ አስተውቋል ግጭቶችን በሰላም በመፍታት ረገድ በትግራይ ክልል መልካም ተግባር መከናወኑን በአንጻሩ በአማራ ኦሮሚያና ጋምቤላ ክልሎች ያለው የሰላምና ደህንነት ሁኔታ አሳሳቢ ነው ብሏል የጋራ ምክር ቤቱ በመሆኑም መንግስትና ሌሎች የሚመለከታቸው አካላት በሀገሪቱ ያሉ ግጭቶችን በሙሉ በድርድርና በውይይት እንዲፈቱ የጋራ ምክር ቤቱ ጥሪውን አቀርቧል በፖለቲካ ፓርቲዎች እንዲሁም በተለያዩ የፖለቲካ ኃይሎች ላይ በመንግስት በኩል እየተደረገ ያለው ጫና ሰላማዊ ትግልን ከመበረታታት ታቲልክ የፖለቲካ ኃይሎችን ሌሎች አማራጮችን እንዲያማትሩ ያደረገ ነው ያለው የጋራ ምክር ቤቱ መንግስት በውይይትና ድርድር የፖለቲካ ውዱ የሚሰፋበትን መንገድ እንዲያበጅ ጠይቋል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ገዥውን ብልጽግና ፓርቲን ጨምሮ 61 የፖለቲካ ድርጅቶች አባል የሆኑበት ምክር ቤት ነው ለወልቃይት አካባቢ በጀት እንዲለቀቅ ተጠየቀ የአማራ የማንነት ጥያቄ ለሚነሳበት የወልቃይት አካባቢ በጀት እንዲለቀቅ የህዝብ ተወካዮች ምክር ቤት አባላት ጥያቄ አቀረቡ አባላቱ ጥያቄውን ያነሱት የገንዘብ ሚኒስትሩ አቶ አህመድ ሽዴ የ2016 ዓመተ ምህረት የፌደራል መንግስት ረቂቅ በጀት ለምክር ቤቱ ባቀረቡበት ወቅት ነው ለ2016 ዓመተ ምህረት በቀረበው አገራዊ በጀት ረቂቅ ከፌደራል ለክልሎች በሚሰጠው የበጀት ድጎማ የትግራይ ክልል ለቀጣዩ በጀት አመት 12.5 ቢሊዮን ብር ለአማራ ክልል ደግሞ 45.1 ቢሊዮን ብር ተመድቦላቸዋል ይሁን እንጂ የወልቃይት አካባቢ በጀት በየትኛውም ክልል ባለመመደቡ ጥያቄ አስነስቷል በመክር ቤቱ መደበኛ ስብሰባ የመክር ቤቱ አባላት የወልቃይት አካባቢ ህዝብ ጦርነቱ ከተጀመረ አንስቶ በትክክል በየትኛውም ክልል ስር መሆኑ ባለመወሰኑ የሚገባውን በጀት ያገኛ ለመሆኑን በዚህም ህብረተሰቡ ለከፋ ኢኮኖሚያዊና ማህበራዊ ችግር እየተዳረገ መሆኑን በማንሳት ለምን የፌደራል መንግስት ለአካባቢው በጀት አይመድብም ሲሉ ጠይቀዋል በርካታ ተፈናቃዮችንና በጦርነት ውስጥ የወልቃይት ጠገዴ ሰቲት ሁመራና የራያ ህዝብ በጀት ፍላጎት ተሸክሞ ያለው የአማራ ክልላዊ መንግስት በመሆኑም ለክልሎች በሚሰጠው ድጎማ ይህ እንዴት ታይቷል የሚል ጥያቄም ከምክር ቤት አባላቱ ቀርቧል የገንዘብ ሚኒስትሩ አቶ አህመድ የወልቃይትን የበጀት ጥያቄ ባብራሩበት መግለጫቸው መንግስት የህዝቡን ጥያቄ እንደሚያውቅ ነገር ግን የገንዘብ ሚኒስቴር ሚና ምክር ቤቱ ያጸደቀውን በጀት ማስተዳደር እንደሆነ አመልክተዋል አክለውም የገንዘብ ሚኒስቴር በዚህ ጉዳይ ምንም አይነት ስልጣን እንደሌለው በመግለጽ በዋነኛነት ለአማራ ክልልም ሆነ ለትግራይ ክልል በጀት በፌደሬሽን ምክር ቤት በቀረበላቸው ቀመር መሰረት መስራቱን አስታውቀዋል በመሆኑም የፌደራል ድጎማ በጀትን ለክልል ማስተላለፍ እንጂ ለዞኖችና ለወረዳዎች በጀት የማስተላለፍ ስልጣኑም ኃላፊነቱም እንደሌላቸው ተናግረዋል ዮናስ ብርሃነ መዋ ፍርድቤቱ በዋስ እንዲፈታ ቢወስንም በፖሊስ አለመለቀቁ ታውቋል አርብ ከሌሊቱ 5 ሰዓት ገደማ በጸጥታ ኃይሎች ተወስዶ የታሰረው የጉማ ዋርድ የሽልማት ስነ ስርዓት አዘጋጁ ዮናስ ብርሃነ መዋ በ5000 ብር ዋስትና እንዲለቀቅ የአዲስ አበባ የመጀመሪያ ደረጃ ፍርድ ቤት ብይን ቢሰጥም አሁንም በፖሊስ ጣቢያ ታስሮ እንደሚገኝ ታውቋል አርብ ሰኔ 2 ቀን 2015 ዓ.ም ምሽት ከስካይላይት ሆቴል ሲቪል በለበሱ ሰዎች ወደ ቦሌ ክፍለ ከተማ ፖሊስ መምሪያ የተወሰዱት አቶ ዮናስ ብርሃነ መዋ ቀዳሚ ረፋዱን አዲስ አበባ የመጀመሪያ ደረጃ ቦሌ ምድብ
فرد بيت مقربات شو تاوكوال پوليس اتو يوناس بازدگاجوت پروگرام لاي اهون با اكال فرد بيت کالك اربو گلسب غار بمهون هزبن بمنگست لاي يمياس نسا يه پولتيكا سرا سر توال لي ملكس بمقرب لمرمرا اسرارات قنقات ارون ده تتأيق اباتشوم يه جرمن دمس سقبوال قد يوني تملكتوي ادي ساباباي مجمرا درجا فرد بيت اتو يوناس يك ارب اباتشو كس واستنا يه مياس كلاكلات شو بمهونو يه بولي كفلكتما ممريا پوليس يتأيق اون يه اسرارات قن مرمرا جيزي ودك بمادرق بمتوايك انا بامستشبر واستنا دي لقاقو بيين بيساتم با پوليس بياسا ودمي جنيو يه ماكلو يسر بيت مو وسدات شو تاوكوال كزيو غار بتيازة باشلمات سنسر اطولاي افوان شببانا جن باروان بات ايتن ده تمتاسو با ميكاب تسر تايك اربتشو يه تلفجن پروگرام ازاگا جوا فلاغوت ابرهام يسر مازا جاندوت اباتم يه دي دبلو زاقبا ياسر الدال هربلت لازت انيا جزي يتكهيدو يه قوما واردن يزاگا جو يوناس برهان مو بزيو مشت كتكهيدو يه شلمات سنسر ات بوهلا لأسر انده تدارغة لماوك تشلوال بألاتو كشلماتو بوهلا بنبرو زگجت كابيت سووچو غاري نبرو يوناس كلا ليلي تاكبابي ماننة تشو بالتاوك سيفيل بلبسو سووچ كبالبيتو غار تايزو ينبرو سيون بالبيتو لقو أزاگا جون يوناس برهان موان مشتون بأديس أبابا أنبسا غارج أكبابي بالا بوليس تابيا مادرون ماوك تشلوال يه ايتوبيا ارتودوكس توادو بيتا كريستيان بيتا غراي كلل كمي جنو باتوشكار ويييت لما درق يه قد مزيج جيت سرا متناققونا ساوك اج باقن بوتور ولت شاسرا مستامت همرت بيتا كهيدو يه قدو سينودو سكوبا ايه بيتا غراي كلل كمي جنو باتوشكار يه مي درقو ويييت انديك اتل موسانون تكتلو يه قد مزيج جيت تاقبارات تتناققوال تبلوال بيتا غراي كلل جيزيو استدادر باكل ويييتو بيتا ساكا هونيتا مكايدي ميشل باتون هونيتا اندي مچاچم بابزو وه قدو سابون ماتياس قداموي پاترياريك رأسا ليك انب اباسا زي ايتوبيا ليك اباسا اكسوم ووج اجي زمن برا تكلا ሃይማኖት በተጻፈ ደብዳቤት ያይቀ መቅረቡም ታውቋል ወደ ትግራይ ተላከው የልኡካኑ ቡድኑ አባላትም ከቅዱስ ፓትርያርኩ የተጻፈው ደብዳቤ በአካል በመገኘት ለክልሉ ጊዜያዊ አስተዳደር ፕሬዝዳንት ጽፈት ቤት በማቅረብ ከመመለከታቸው የክልሉ የመንግስት ኃላፊዎች ጋር ለውይይቱ መሳካት በሚደረገው ድጋፍ ዙሪያ ውይይት ማድረጉንም የቤተ ክርስቲያኒቱ የዜና ምንጮች አስተውቀዋል በዚህም ሁለቱም አካላት በሚያመቻቹት ጊዜና ቦታ ውይይቱ የሚካሄድ ይሆናል ተብሏል የኢትዮጵያ ሀገራዊ የምክክር ኮሚሽን የተሳታፊዎች ልየታ ቅሬታ ቀረበበት ኢትዮጵያ ሀገራዊ የምክክር ኮሚሽን የተሳታፊዎች ልየታን በሚያካሂድበት ወቅት የኢትዮጵያ መገናኛ ብዙሃን ምክር ቤትን የምክክር ሂደቱ ዋነኛ ባለድርሻ አካል አድርጎ አለመምረጡ ጥያቄ አስነስቷል ኮሚሽኑ የፖለቲካ ፓርቲዎች የጋራ ምክር ቤትን የሃይማኖት ተቋማት ጉባኤን እንዲሁም ሌሎች በርካታ ሲቪክ ማህበራትን ከግምት አስገብቶ ተሳታፊ ሲያደርግ የጋዜጠኞችን የሞያ ማህበራትንም ሆነ የመገናኛ ብዙሃን ተቋማትን የሚወክለውን ምክር ቤት መዘንጋቱ ያካታችነትን መሰረታዊ ርህን የሚቀረን መሆኑን የኢትዮጵያ መገናኛ ብዙሃን ምክር ቤት አስገንዝቧል የመገናኛ ብዙሃን ባለሙያዎችን ያገለለ የምክክር ሂደትም ውጤታማ የመሆን እድሉ አነስተኛ ሊሆን እንደሚችልና ሂደቱ እንደገና ሊጤን እንደሚገባ የኢትዮጵያ መገናኛ ብዙሃን ምክር ቤት አሳስቧል ኮሚሽኑ በተለያየ ጊዜያት ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ አዘጋጅቶ ምክክር ያደረገ ቢሆንም የመገናኛ ብዙሃን ባለሙያዎችን እንደ ተቋም ከመጋበዝ ይልቅ ሌሎች ሲወያዩ የዜና ሽፋን እንዲሰጡ ብቻ የሚጋብዝ መሆኑ ትልቅ ጉድለት መሆኑንም ምክር ቤቱ ገልጿል ምክር ቤቱ በአገራዊ ምክክር ኮሚሽን በኩል እየተሰሩ ያሉ ስራዎችን በአንክሮ እየተከታተለ መሆኑንና ኮሚሽኑ በኢትዮጵያ ውስጥ ለዘመናት ከኖሩ ቅራኔዎችና ቁርሾች ጀምሮ በየጊዜው ለዜጎች ሞት መፈናቀልና ንብረት ውድመት ምክንያት ስለሆኑ ጉዳዮች ድረስ ነቅሶ በማውጣት ህዝባዊ ውይይትና ምክክር በማድረግ መፍትሄ ያበጃል የሚል እምነት እንዳለውም ጠቁሟል ለጋሾች ለኢትዮጵያ የሚያደርጉትን የምግብ እርዳታ ማቋረጣቸውን አስተውቀዋል የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራምና USAID በኢትዮጵያ እርዳታ ላልተገባ ለማውሏል በሚል ለሀገሪቱ የሚያደርጉትን የምግብ እርዳታ ማቋረጣቸውን ያስተውቁ ሲሆን የፌደራል መንግስት በበኩሉ እርዳታ ማቋረጥ ፖለቲካዊ እርምጃ ነው ሲል ድርጊቱን ተቃውሟል በረሃብ ለተጎዱ ሰዎች የተላከን እርዳታ መጠነ ሰፊ ዝርፊያ በመፈጸም ሽያጭ ላይ ውሏል በሚል የአሜሪካ መንግስት የዓለም አቀፍ ልማት ተራድኦ ድርጅት USAID እርዳታውን ማቋረጡን ተከትሎ የዓለም ምግብ ፕሮግራምም ተመሳሳይ እርምጃ መውሰዱ ታውቋል እርዳታው ላልተገባ ዓላማ ማዋሉ ፍጹም ተቀባይነት የለውም ሲሉም የዓለም ምግብ ፕሮግራም ዋና ስራ አስፈጻሚ ሲንዲ ማኬን ባወጡት መግለጫ ተናግረዋል ሐላፊዋ አያይዘውም በቀጣይም የተቋረጠው እርዳታ ሊቀጥል የሚችለው ከሁሉም አባላት ጋር ውይይትና መተማመን ተፈጥሮ የሚላከው እርዳታ በትክክል ለተረጂዎች መድረሱ ሲረጋገጥ ነው ማለታቸውም ተመላክቷል የፌደራል መንግስት ኮሙኒኬሽን ጽፈት ቤት ሚኒስትር ዶክተር ለገሰ ቱሉ በጉዳዩ ላይ በሰጡት መግለጫ ውሳኔው በመንግስት ተቀባይነት የሌለው መሆኑን በመግለጽ ተችተውታል ሚኒስትሩ እርምጃው የጅምላ ውሳኔ መሆኑን በመግለጽ በዚህም ሚሊዮኖችን መቅጣት ፖለቲካዊ እንጂ ሰብአዊ ገጽታ የለውም ብሎ መንግስታቸው እንደሚያምን አመልክተዋል። በተጨማሪም የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት USAID ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ተቋማትን መልካም ስም አጉድፈዋል ብለዋል።
يكوليرا ورشين بسدتنيوش متاليات أبيا مكساتو تنقرة كاسوس متوشي بلاي سوماليا ناي غوربي تاقرات سدتنيوشين بمياست ألولوبت با كينيا يداداب سدتنيا متاليات أبياوش بركات تا سدتنيوش با كوليرا ورشين متاكاتاتشون دنباري اللشو يهيكيموش بودن أستاوكوال عدا دي سميماتو سدتنيوش كوتر مج أمرقار تيايزوم يقوداتو متن بفتنات ليج أمري چلال سيل دنباري اللشو يهيكيموش بودن يمسراك أفريكا كرنجاف أستنقوال يرديئت درجتون داستاوكو بداداب سدتنيوش متاليات أبيا اسكاهون هلتشي سبات متو سمانة سدست سدتنيوش بورر شنيو تغور طوال بلوال ينس هنا قدلات يسدتنيوش فلسات مج أمان يتداك محبتنا يغنز متن مكنس هوني تاون يابابا سوت مهونم تغل سوال هدماج اوش كهرم بيريوز دانا سمنتنا تبسابات يالا تسنيو مالا داند ساعت زينو چاچن اندك اتالونا چو اهون دقمو كوش وداغنينا چو زينو چن الفالن جبس فيزا التمتلاچو سودانويان دنبروان 1000 مگوات اندمايچلو استاوقچ كايرو بسودان طورنت كتقسقسه بهالا ك200 شي بلاي سودانويانن اندتقبلچنا كزي بهالا گن فيزا التمتلاچو سودانويان دنبروان 1000 مگوات اندمايچلو نو استاوقچو ياگريتو يوچ گوداي مينستير قالا قباي امباسادر احمد ابو زيد ماننياوم سودانوي فيزا سايمتلت ودا جبس مگوات اندمايچل لرويترز گلصوال حصانات سيتوچنا زاونتوچ يالمنن فيزا انديگبو فقداي نبرچو جبس يا حستنيا فيزا حتمت مبراكتنا ليلوچ گوت درگیتوچن بمتقس يقدمه وسانيون قلبسالچ ሁለት تور ليدافن قنات يقروت يسودان طورنا يفطنو دراش هايلو طورنت ك1.9 مليون بلاي سودانويانن افناقلال طورنتوم اندقتلا يگنيال تبلوال አሜሪካ በድሮኖች ጉዳይ ከሩሲያ ጋር እየተዛገበች ነው። ሩሲያ በመቶች የሚቆጠሩ ድሮኖችን ከኢራን ተቀብላለች ስትል የከሰሰችው ዩናይትድ ስቴትስ የሩሲያና ኢራን ወታደራዊ ትብብር ተጠናክሮ መቀጠል አሳስቦኛል ማለቷ ተሰምቷል። ሩሲያ ከኢራን በመቶች የሚቆጠሩ ድሮኖችን ተረክባ በዩክሬን ጦርነት እየተጠቀመች መሆኑንም ነው ያስታወቀችው። የዋይት ሃውስ ቃል አቀባይ ጆን ኪርቢ የደህንነት መረጃዎችን ጠቅሰው ቴህራን በካስፒያን ባህር በኩል ነው ድሮኖችን የላከችው ብለዋል። ሩሲያ የኢራን ድሮኖችን በሀገር ውስጥ ለመቀጣጠም መዘጋጀቷም አሳሳቢ ነው ብለዋል ቃል አቀባይ በሩሲያ ላቡጋ ልዩ ኢኮኖሚ ዞን የድሮን መገጣጠሚያውን የገነባች መሆኑን በሳተላይት ምስሎች አረጋግጠናልም ነው ያሉት። ሩሲያ በበኩሏ ሚሳኤልና የአየር መቃወሚያዎችን ለኢራን መስጠቷንና ቢሊዮን ዶላር የሚያወጡ ሄሊኮፕተርና ራዳሮችን ለማቅረብ ንግግር ያደረጉ መሆኑንም ኪርቢ ገልጸዋል። አውሮፕላን ተከስክሶ በአማዞን ጫካ ለ40 ቀናት የጠፉት ህጻናት በህይወት ተገኙ። ተሳፍረውበት የነበረው አውሮፕላን በኮሎምቢያ አማዞን ጫካ ውስጥ ተከስክሶ ከአንድ ወር በላይ ጠፍተው የቆዩት 4 ህጻናት በህይወት ተገኝተዋል። ለ40 ቀናት ያህል ጠፍተው የነበሩት የአንድ ቤተሰብ አባል የሆኑት የ13 የ9 የ4 እና የ1 አመት ልጆች ናቸውም ተብሏል። አውሮፕላኑን የተሳፈሩት ከእናታቸው ጋር ሲሆን እንደ አውሮፓያን አቆጣጠር በግንቦት 1 ነበር የተከሰከሰው ተብሏል። እናታቸው እንዲሁም አብራሪውና አጋር አብራሪው በአደጋው ምክንያት መሞታቸውም ታውቋል። ልጆቹ ለሳምንታት ከተፈለጉ በኋላ መገኘታቸው መላ ሀገሪቱን ያስደሰተ ነው ሲሉ የኮሎምቢያ ፕሬዝዳንት ጉስታፎ ፔትሮ በልጆቹ መገኘት ደስታቸውን ገልጸዋል። ታምራዊ ቀን ነው ያሉት ፕሬዝዳንቱ ራሳቸውን በህይወት ያቆዩት በራሳቸው ጥረት ነው ታሪክ ይዘክራቸዋል ሲሉም አክለዋል። እነዚህ ልጆችም የሰላም ልጆች ናቸው እንዲሁም የኮሎምቢያ ልጆች ናቸው ብለዋል ፕሬዝዳንቱ። ሴስና የበረራ ቁጥር 206 ከአማዞን አራራ ኩራ ተነስቶ ወደ ሳን ሆሴ ዴል ጓቫሪ እየተጓዘ ሳለ ነው የሞተር ችግር የገጠመው የተባለ ሲሆን በአደጋው ህይወታቸውን ያጡት 3 ሰዎች አስከሬን አውሮፕላኑ ከሰከሰበት ቦታ መገኘቱን ቢቢሲ ዘግቧል። እጽዋት ለራሳቸው የሚመሩበት ሰዓት እንዳላቸው አንድ ጥናት አመለከተ። በመድር ላይ የሚገኙ እጽዋት እንደ ሰው ልጅ እንግስቃሴያቸው የሚመረው በውስጣዊ ሰዓታቸው መሆኑን በእንግሊዝ የሚገኘው የሁሉ ዩኒቨርሲቲም አረጋግጫለሁ ብሏል። በቅርቡ የተደረጉ ጥናቶችም እጽዋት ፈንገስና የተወሰኑ ባክቴሪያዎች ጭምር የራሳቸው ውስጣዊ ሰዓት እንዳላቸውና የሰው ልጅ ባህሪ እንደሚጋሩ ያሳያሉ። ምንም እንኳን እጽዋት እንደ ሰው ልጅ ረጅም ዓለም አቀፍ በረራን ባያደርጉም ለረጅም ሰዓት ከተለመደው ዑደታቸው የሚገታ ነገር ሲገጥማቸው ውስጣዊ ሰዓታቸው ተቃውሞን እንደሚገልጥ የሁሉ ዩኒቨርሲቲ ጥናት አሳይቷል። ጥናቱ እጽዋት የሰነ ህይወታዊ ዑደት ከሰው ልጅ ጋር የሚያመሳስለው ነገር እንዳለ ማረጋገጡን የጥናቱ ዋና መሪ ካትሪን ሃበርድ አስረድተዋል። እጽዋት እንደ ሰው ልጅ በውስጣቸው ረፍት የማድረግም ሆነ ሌላ ተግባር የሚከውኑበት ውስጣዊ ወይም ባዮሎጂካሊ ሰዓት አላቸው የሚለው ጥናቱ በቀጣይ በዚሁ ዘርፍ ላይ ለሚደረጉ ምርምሮች በር ከፋች ነው ተብሏል። የእጽዋትን ባዮሎጂካል ሰዓት መረዳት በአየር ንብረት ለውጥ ምክንያት እየደረሰ ያለውን የምግብ ዋስትና ችግር ለመቅረፍ መፍትሄ እንደሚሆንም ሃበርድ ገልጸዋል። አድማጮች ከሐራም በሬዲዮ 98.7 ሲተላለፉላችሁ የቆዩት የዕለተ ሰኞ ሰኔ 5 ቀን 2015 ዓመተ ምህረት የማለዳ 1 ሰዓት ዜናዎቻችን እነዚህ ነበሩ። ቀሪ የሐራም በሬዲዮ 98.7 ዝግጅቶች መደመጣቸውን ይቀጥላሉ። ሰናይ ጊዜ። ሐራም በሬዲዮ 98.7 ከነሙሉ ክብሩ። ሐራም በሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን።